አለም ያላወቀው ታላቁ ሊቅ በኢትዮጵያ ቅዱስ ጊዮርጊስ ዘጋ ስጫ እኛ አልተረዳ ነውም። አለምም በደንብ አላወቀውም ጊዜው ሲደርስ ግን የሚያውቀው ይሆናል ቤተ ግን ታከብረዋለች ትዘክረዋለች ድርሰቱን ሁሉ ቤተ ክርስቲያን ለጸሎት ለቅዳሴ ለ ምስጋና ትጠቀምበታለች በአለም ሁሉ ቅዱስ ጊዮርጊስ ዘጋ ስጫ የደረሳቸው መጽሐፎች በፍልስፍና በሳይንስ በሃይማኖታዊ ምስጢር እስካሁን ወደር ያልተገኘላቸው መጽሐፍት ናቸው እናም ነገ ቅዱስ ጊዮርጊስ ዘጋስጫ አመታዊ ክብረ በዓሉ ስለሆነ እንኳን አደረሳችሁ አደረሰን እያልኩ እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ በትንሹም ቢሆን የቅዱስ ጊዮርጊስን ታሪኩን የተወለደበትን አመተ ምረት የደረሳቸውን ትናንሽ መጽሐፍት ትምህርታቸውን እና ተጋድሏቸውን የምነግራችሁ ይሆናል ማለት ነው እስከ መጨረሻው አብራችሁን ቆዩ ይህ የእናንተ የእኛ የሁላችን ታሪክ የኦርቶዶክሳዊ ተዋሂዶ ሃይማኖት ልጆች ምስጢርና ታሪክ ለሁሉም እንዲዳረስ እንድታጋሩት እያርኩ ወደ ታሪኩ ልግባ ኢትዮጵያዊው ሊቅና ጻድቅ አባ ዘጋ ጋስጫ የተወለዱት በ1357 ዓ ም በወሎ ክፍለ ሀገር በቮረና ወረዳ ሸግላ ሰግላ በተሰኘች ቦታ ነው አባታቸው ህዝበ ጽዮን ከተከበሙር መመራን ወገን የሆኑ የቤተ መንግስት ባለመዋል መጽሐፍትን የሚያውቁ ጥበብ የተሞሉ ሲሆኑ የሰግላ ሀገረ ገዥም ነበሩ እናታቸው እምነ ጽሆን ከወለቃ ሹማምንት ወገን የሆኑ ደግ ሰው ደግ ደግናት ነበሩ ሊቅና ቅዱስ አባት የሆኑት አባ ጊዮርጊስ ዘጋ ስጫ የተወለዱት በ1351 ዓ ም ሲሆን የትውልድ ቦታ ወሎ ክፍለ ሀገር ቦረና ወረዳ ሸግላ ሰግላ ስም ህዝበ ጽዮን ስም ምነ ሲሆን ክብረ በዓል ወር በገባ በሰባተኛው ቀን የሚከበሩት በኢትዮጵያ ኦርቶዶክስ ተዋሂዶ ቤተ ክርስቲያን የአባ ጊዮርጊስ ስጫ ገዳም አመታዊ ንግስ ሐምሌ ሰባት ቀን ያረፉበት ቀን ሀምሌ ሰባት 11417 ዓ ም ታዋቂ ስራዎቻቸውና መጽሐፍቶቻቸው የሚከተሉትን ይመስላሉ ሆወተ ብርሃን መጽሐፍ አርጋኑን ውዳሴ መስቀል መጽሐፈ ብርሃን መጽሐፈ ሰዓታ ዘመአልት ወዘሌሊት የቅዳሴ መጽሐፍ ማእዛ ቅዳሴ ጸሎ ተፈትቶ ውዳሴ ሐዋርያትና የሐዋርያት መሌት መልካ ቁርባን የቁርባን ስርዓት ፍሪ ሃይማኖት መጽሐፈ ምስጢርና በጣም ውድ የሆነ መጽሐፍ ኦሪጂናሉ በጀርመን ሀገር የሚገኝ ሌላ ምስጢር የያዘ መጽሐፍ አለ ከሰላሳ በላይ መጽሐፍትን ቅዱስ ጊዮርጊስ ዘጋስጫ የደረሱ ሲሆን በትንሹ እነዚህን ነገርኳችሁ ሲጀመር እናታቸው ፈሪሃ እግዚአብሔርን እያስተማሩ በጥበብና በእውቀት አሳደጓቸው አባ ጊዮርጊስ የተመረጠ የሆነ ሰማዕቱን ቅዱስ ጊዮርጊስ በመማፀን የተወለዱ ልጃቸው ስለሆኑ እንደ ሰማዕቱ የእውነት ምስክር እንዲሆንላቸው በመመኘስ ስማቸው ጊዮርጊስ ብለው ጠርተዋቸዋል ከተወለዱበት ሀገር በመነሳት ጊዮርጊስ ሰግላዊ ተብለው ሲጠሩ በጊዮርጊስ ዘጋስጫና ስጫና በጊዮርጊስ ሰግላዊ መካከል ምንም ልዩነት የለም የአባ ወርጊስ አባት ዝበፂዮን በቤተ መንግስት በንጉሱ ስዕል ቢት ቤት ከሚያገለግሉት ካህናት ጋራ ይሰሩ ስለነበረ ልጃቸው በመልካም አስተናግዳ የመጀመሪያ ደረጃ ትምህርት በማስተማር በእውቀት አሳድገዋቸዋል በድቁናም አሹመዋቸዋል ከዚያም በኋላ በንጉሱ ዳዊት ዘመን በ1376 ዓ ምት። በደብረ ሀይቅ ባህር ወደምትገኝ የቅዱስ እስጢፋኖስ አባ ኢየሱስ ሞዋ ገዳም ና ታዋቂ ትምህርት ቤት ወስደው ከታላቁ አቃቢ ሰዓት አባ ሰረቀ ብርሃን ጉባኤ ተቀላቅለው እንዲማሩ አድርገዋል ይሁን እንጂ አባ ጊዮርጊስ በትምህርት ቤቱ የሚሰጡትን የቀለም ትምህርቶች ቶሎ ለማጥናት አልቻሉም ወደ ኋላ የመቅረታቸው ዋና ምክንያት አባጊ ወርጊስ ከመማሩ ይልቅ የማረካቸው በስራ እየደከሙ የገዳሙን አባቶች መርዳትና የብህትውናው ህይወት መሆኑ ነው ጓደኞቻቸው በትምህርት ሲቅድማቸው ባዩ ጊዜ እጅግ አዘኑ እና በጸሎት ወደ እግዚአብሔር ጮሆ በፍጹም ልባቸው አምነው ብርቱ ልመና ከእመ ቤታችን ስዕል ፊት ቆመው በጠለቀ ተመስጦና እንባን በማፍሰስ ወደ እግዚአብሔር የአባታቻችን አምላክ የምህረት ጌታ ሁሉን በቃለ የፈጠር ሰውንም በረጭቅ ጥበብህ እየፈጠርክ አቤቱ አንተ ከልውል ጌትነት ጥበብን ስጠኝ በእውነትም አትናቀኝ እኔ ባህር ባሪያ ነኝ ባሪያም በማለት ለመኑ ከዚህም በኋላ የዓለም መንግስት የአምላክናት እመቤታችን እግዝትነ ማርያም ተገለጸችላቸውና በናሴ 21 ቀንም ወደ እርሳቸው መታ በእውቅና በትምህርት የሚገቡበትን ሀይል ሰጠቻቸው ከዚያም የዜማ የቅን የመጽሐፍትን ትርጓሜ ትምህርታቸውን በሚገባ አጠናቀቁ ብዙ መጽሐፍትን ደረሱ በዚህም ካደረጉ በኋላ በዚህም በቀሰሙት እውቀታቸው በዜማ በኩል ከቅዱስ ያሬድ ቀጥለው የሚጠሩ አባጌ ወርጅስ ዘጋ ስጫ ናቸው በቤተ መቅደስም ዝማሬ ታይ ተብለው ይጠራሉ በዚያም ዘመን ለንጉሱ እና ለካህናት ለመኳንንት ለንቡረድ ለመሳፍንት ለሁሉም የቤተ መንግስት ሰራተኞች አስተማሪ ሆኑ በአንድ ወቅት ግብፃዊ ጳጳስ አቡነ በትረሎሚዎስ ስላሴን አንድ ገጽ ብለው ያምናሉ ተብለው በተከሰሱ ጊዜ ነገሩን እንዲያጣሩ ከተመረጡት ከቄስ ሀፄ ተከስተ ብርሃንና ከሐይቁ መምህር አቃቤ ሰዓት ጋር አብሮ ተልኮ ነበረ እነዚህ ሶስት አበው ጳጳሶን ካነጋገሩ በኋላ ክሱ ውሸት መሆኑን በማረጋገጥ ስለ ሚስጥረ የሚገልጠውን የጳጳሱን እምነት በጽሁፍ ይዘው መጡ ሊቅነታቸውን የተረዱ አጼ ዳዊት አባ ጊዮርጊስን ወደ ቤተ መንግስታቸው በማስገባት የስምንቱ ልጆቻቸው መምህር አድርጓቸው ነበረ ከነርሱም ውስጥ ቅዱስ የተባለው ንጉስ ቴዎድሮስ እንዲሁም በተለያዩ ጊዜ የነገሱት ንጉስ እስክንድር አጼ ይስሐቅ ንግስት እሌኒ አፄ አጼ ዘራ ያዕቆብ ይገኙበታል አጼ ዳዊት በጋብቻ ብቻ እንዲዛመዷቸው ጥረው ነበረ ነገር ግን ጊዮርጊስ ራሳቸውን የመንግስት ሰማያት ጃንደርባ ማድረግን ስለመረጡ በማስተማሩና በብህትነው ጸንተው የአመክሮ ጊዜያቸውን ሲጨርሱ አቡነ በጸሎተ ሚካኤል ገዳም ገብተው መንኩሰዋል ተጋድሏቸው በዘመኑ ለተነሱ ለሁሉም የሃይማኖት ችግሮች አጥጋቢ መልስ በመስጠት የተዋህዶ ጥበቃ አይሁድን እና ሌሎች መናፈቃንን በጉባኤ ያሳፈሩ ሊቅ ክፎቹና ምቀኞች በየጊዜው እየተነሱ መከራ ያደረሱባቸው ይከሷቸው ነበር በአንድ ወቅት በሸዋ ይፋት ራሳቸውን ቤተ እስራኤል እያሉ የሚጠሩ አይሁድ ነበሩ በአቡነ ከአቡነ ዜና ማርቆስ ጀምሮ ብዙ መምራን ወደ እነዚህ ህዝቦች እየተሰማሩ ወንጌልን አስተምረዋል አቡነ ዜራ ማርቆስ ወደ ክርስትና ለተመለሱት ቤተ እስራኤላውያን በእመቤታችን በ ስ ሚካኤል በአባ ኑብ ና በሰማቱ ጊጋር ስም አራት አብያተ ክርስቲያናትን አሰርተው ነበረ ሁለቱ የመጀመሪያዎቹ አሁንም አሉ ይህ ሁሉ ቢሆንም ቤተ እስራኤላውያኑ ሙሉ በሙሉ ወደ ክርስትና አልተመለሱ ነበር ከነዚህ አይሁድ መካከል አንዱ ከክርስቲያኖች ጋራ በነገር ሃይማኖት ለመከላከል ጥሪ ያቀረበ ክርስቲያኖቹ ከረቱት ወደ እነርሱ ሃይማኖት እገባለሁ እኔ ከረታዋችሁ ወደ እኔ ሃይማኖት ይገባሉ ሲል ነገሩን ጥብቅ አደረገው አጼ ይህንን ጉዳይ ሲሰማ በጣም ስለተናደለ ሊቀ ካህናቱ ንቡረ እዱንና የመጽሐፍ ታዋቂዎችን ሁሉ ከየሀገሩ እንዲሰበሰቡ አዘዘ አይሁዳዊው በአንድ ወገን መምራኑኑ በአንድ ወገን ሆነው ክርክሩ ጀመሩ የመጀመሪያ ድል የተሰጠው ለአይሁዳዊው በመሆኑ ቀጥሎ ያለውን ጥያቄ አቀረበና እናንተ የእግዚአብሔር ልጅ ነው የምትሉት ይሄ ክርስቶስ እውነት የእግዚአብሔር ልጅ ከሆነ ወደ ቪታኒያ በመጣ ጊዜ አላዛር የተቀበረበትን ቦታ ሳያውቅ ቀርቶ አላዛርን የተቀበራችሁት ብሎ እንደጠየቀ በወንጀላችሁ ተጽፏል ለዚህም መልስ ስጡኝ እኔም ከመጽሐፈ ኦሪት ጠቅሳችሁ ጠይቁኝ እኔንም ከመጽሐፈ ኦሪት ጠቅሳችሁ ጠይቁኝ ሲል የመከራከሪያ ነጥቡን አቀረበ በዚህ ጊዜ አባ ጊዮርጊስ ታሞ አልጋ ላይ ነበርና ሊቃውንቱ እንዲህ ያለው ነገር ያለ እርሱ አይሆንም ና አባ ጊዮርጊስ ይምጣ ሲሉ ለአጼ ዳዊት ጥያቄ አቀረቡ አባ ጊዮርጊስም በአልጋ ላይ እያለ እንዲመጣ ተደረገ በአልጋ ላይ ሆኖም በጉባኤው ላይ ተገኘ ጉባኤተኞቹ የቀረበውን ጥያቄ ነገሩት አባ ጊዮርጊስ የሰጠው መልስ ገድሉ በሚከተለው መንገድ ይገልጥልናል እኔ ግን በወንጀል ሳይሆን በወሬ ትከራከርሃለው የምኩራብ መጽሐፍቱ ሁሉ ለቤተ ክርስቲያን የታወቁ ናቸውና ምኩራብ ዘራች ቤተ ክርስቲያን አጨደች ምኩራብ ፈተለች ቤተ ሰበሰበች አዳምን በገነት ሳለ አዳም ወዴት ነ ብሎ የጠየቀው ማን ነው አብርሃም ሚስት ሳራ ወዴት ናት ብሎ የጠየቀው ማን ነው እስቲ መልስልኝ ሰይጣን ከወዴት መጣ ብሎ የጠየቀው ማን ነው እግዚአብሔር አብ አይደለምንም በዚህ ጊዜ አይሁዳዊው መልስ አጥጦ ዝም አለ ንጉሥ ሊቃውንቱና መኳንንቱ እጅግ ተደሰቱ አባ ጊዮርጊስ እንደ ሰማቱ ግርፋትና ስራትን የተቀበሉ እንደ ሊቃውንቱ የመናፈቃንን የካህዲያንን ክርክር የረቱ እንደ እና ሐናፂ የህገ የስርዓት የምስጢራትና የትርጉሙያት መምህር የጸሎትና የትምህርት መጽሐፍት ደራሲ የስራ ተገዳምና ማህበረ መነኮሳት አባት እንዲሁም ቢያንስ የአንድ ትምህርት መስራች ሲሆኑ ግዞት በሄዱባቸው በታሰሩባቸው ቦታዎች ሆነ በተሾሙባቸው እንደ ደብረ ዳሞ ገዳም በመሰሉ ቦታዎች ሁሉ ሲያስተምሩና ሲገስጹ ኑረዋል በድርሰቱም እስካሁን በሀገራችን ተወዳዳሪ የላቸውም እጃቸው ከብዕር ተጨማሪ ከብዕር ተጨማሪ ከጠንካራ ስራ ሳይወዝኑ ዋሻ ሲፈለፍሉ የውሃ ጉድጓድ ሲቆፍሩ ድልጅ ሲሰሩ ኑረዋል አንደበታቸውና ህሊናቸው ከምስጋና ሲያቋርጡ ለቤተ ክርስቲያን ጸሎትና ምስጋና ስርዓት ሲጠጉ ኖረው በጽድቅና በቅዱስና ህይወት እንዳየጡ ለተዋሂዶ ኮከብ ሆነው በተወለዱ በ60 ዓመታቸው በ11 17 ዓ ም ሐምሌ 7 ቀን አርፈዋል ተማሪዎቻቸውም በበረሃ ሐዘን ሆነው አጽማቸውን በጋስጫ ራሳቸው ፈልፍለው በእመቤታችን ቅድስት ድንግል ማርያም ስም በሰሩት ገዳም ውስጥ አስቀምጠውታል በትምህርታቸውም የተመሰጡት ምእመናን እና የቤተ ክርስቲያን ሊቀውንት በእኛ ዘመን የተነሱ አዲሱ ዮሐንስ አፈወርቅ ሲሏቸው አጼ ይስቅ ደግሞ መናፈቃንን ሁሉ በማሳፈራቸው በረቂ ቅደሰቶቻቸው የኢትዮጵያ ቄረሎስ ብለዋቸዋል አባጊ ጊዮርጊስ ዘጋ ስጫ እንግዲህ በትንሹ ይህንን የመሰለ ታሪክ አላቸው አልጋ ላይ ሆነው ሄደው ጉባኤ ላይ መናፈቃንን በክርክር የረቱ በአለማችን ማለት ይቻላል ብቸኛው ኢትዮጵያዊው ሊቅ ኢትዮጵያዊው ቄርሎስ ናቸው ማለት ነው የቅዱስ ጊዮርጊስ ዘጋ ስጫ ቃል በረከታቸው ጽፍድር ድርብ በነገራችን ላይ አንድ የጸሎት መጽሐፍ ከዚህ ላይ ልገብዛችሁ ጸሎተ አርጋኑን የተባለ የቅዱስ ጊዮርጊስ ዘጋ ስጫ መጽሐፍ አለ የመቤታችን ድርሰት ነውና ስለመቤታችን የደረሱት እንደ ሰዓታት ያለ ነው የሚሆንላችሁ ወዳጆቼ በእውነት ብትጸልዩት ብዙ ጥቅም የምታገኙበት መጽሐፍ ነው እንግዲህ ወደፊታችን እየመጣ ያለው ፍልሰታ ነው ሁል ጊዜ ባትችሉ እንኳን እንደ ፍልሰታን እስኪ ጸሎታ አርጋኑን እየጸለያችሁ አሳልፎ ትላለሁ ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ በሌላ ቪዲዮ እስከምንገናኝ ድረስ አብራችሁን ቆዩ እግዚአብሔር ያክብርልኝ በጣም አመሰግናለሁ ይህንን የመሰለ መልካም የሆነ መልእክት ለሁሉም እንዲዳረስ ሸር አድርጉት እያልኩ እሰናበታችኋለሁ